የአዲስ አበባ ከተማ አስተዳደር በህልውና ጦርነቱ የሀገር መከላከያ ሰራዊትን ለመደገፍና በጦርነቱ ሳቢያ የተፈናቀሉ ወገኖችን አለሁላችሁ ለማለት በርካታ ተግባራትን ሲያከናውን ቆይቷል። በሌላ በኩል በተፈጥሮ አደጋ በድርቅ ሳቢያ ጉዳት ለደረሰባቸው የህብረተሰብ ክፍሎች የተለያዩ ድጋፎችን በቦታው ድረስ በማድረስ ሲያቀርብ ቆይቷል። በቦረና ዞን ያለው የድርቅ አደጋ በሰዎች ላይ ጉዳት እንዳያደርስም የለሚኩራ ክፍለ ከተማ ከክፍለ ከተማው ባለሀብቶችና አርሶ አደሮች የምግብ ቁሳቁሶችን በማሰባሰብ መደገፉን የክፍለ ከተማ ዋና ስራ አስፈጻሚ መላኪ አለማየሁ ተናግሯል። እኛ ክፍለ ከተማ ላይ በብዛት የሚኖረው አርሶ አደር ነው። አርሶ አደሩ ያለውን ዜና ስናደርሰው በጣም በንቃት ነበረ፣ በእኔነት ስሜት ነበር ፈጥኖ ያለውን ነገር ከእጁ ለማሰባሰብ የሞከረው። ወደ 11 መኪና የሚሆን 700 ኩንታል የሚሆኑ የተለያዩ እህሎች፣ በቆሎ፣ ዱቄት እና ሌሎችም ለምግብነት የሚውሉ እህሎችን ነው ማሰባሰብ የቻልነው። ዘይት፣ ሞኮሮኒና ሌሎችም ግብአቶች አሉ። በአጠቃላይ ወደ 3.5 ሚሊዮን የሚገመት ሀብት ነው ለማሰባሰብ የተሞከረው። የአዲስ አበባ ከተማ ከንቲባ ጽህፈት ቤት ኃላፊ አቶ ጥላሁን ወርቁ በበኩላቸው የከተማ አስተዳደሩ በቦረና ዞን በድርቅ ሳቢያ በሰዎችና በእንስሳት ላይ ጉዳት እንዳይደርስ ድጋፍ ሲያደርግ መቆየቱን ተናግረው አሁን ድጋፉን አጠናክሮ ይቀጥላል ብለዋል። ይሄን የቦረና በኦሮሚያ ክልል ቦረና ዞን የደረሰውን የድርቅ ዜና ከሰማን ጀምሮ የአዲስ አበባ ከተማ አስተዳደር በክብርት ከንቲባ አቅጣጫ ተሰጥቶ ኮሚቴ እንዲዋቀር ነው የተደረገው። ኮሚቴ ተዋቅሮ በመጀመሪያ ዙር ለእንስሳት ምግብ የሚሆንና ለውሃ ማቅረቢያ የሚሆኑ ቦቴዎች በከተማ አስተዳደሩ ወደ ክልሉ ወደ ቦረና ዞን ለመላክ ተችሏል። በዚህም ባለፈው ስናደርግ የነበረው ቀጣይ የሆነው ዛሬ የለሚኩራ ክፍለ ከተማ ደግሞ ያሉት ህብረተሰቡን አስተባብሮ ይሄንን ተጨማሪ ድጋፍ እያደረገ ይገኛል። አሁንም በቀጣይነት ቅድም እንደተባለው በእንስሳት የተጀመረው ሞት ወደ ሰው እንዳይተላለፍ ዝናቡ እስኪዘንብ ድረስ የከተማ አስተዳደራችን ከዚህ በፊትም ሲያደርግ እንደነበረው በሌሎች ሁሉ ከተለያዩ ክልሎች ሲጠየቅ እንዲሁም በሚደርሱ ጉዳቶች ሁሉ ቀድሞ ሲደርስ እንደነበረው የከተማ አስተዳደራችን አሁንም ለቦረና በሚደረገው ድጋፍ ቀጣይ በእቅድ የያዝነው አለ። በሶማሌ ክልልም ድርቁ ጉዳት እንዳያደርስ የከተማ አስተዳደሩ ተመሳሳይ ድጋፍ እንደሚያደርግም አቶ ጥላሁን ወርቁ ተናግሯል። በሶማሌ ክልልም ተመሳሳይ በድርቅ ምክንያት እየተጎዱ ያሉ መሆኑን ለይተን አውቀናል። ባቀድነው እቅድ መሰረት በቅርብ ጊዜ የከተማ አስተዳደሩ ሁሉንም ክፍለ ከተሞች በማስተባበር እንዲሁም ከተማ አስተዳደሩ ራሱ ሰፊ ድጋፍ የማድረግ እቅድ አለው። በአጠቃላይ የጀመርነውን ድጋፍ ድርቁ ከዛ እስኪወገድና መልሶም እስከ ህብረተሰቡ ላይ ጉዳት ማድረስ እስከማይችልበት ድረስ ድጋፋችንን እንደ ከተማ አስተዳደር የምንቀጥል መሆኑን በዚህ አጋጣሚ ማረጋገጥ ፈልጋለሁ። የአዲስ አበባ ከተማ አስተዳደር ችግር ባጋጠመበት ቦታ ሁሉ ለዜጎች ደራሽነቱን እያሳየ ነው ያሉት ደግሞ ድጋፉን የተረከቡት የቦረና ዞን ህዝብ ተወካይ ናቸው። ሰባ ባንቅን ሮባትን ከካዬ ኦሪ ሚዳሜ ጅራይቹ ኦሪ ሚዳሜቹን አሞ ኢልሜ ነማሌን የሚዳምቲ ነሚ ቤላን የሚዳማ ሳሙሌን የሚዳም ተናፊዩ አካሲቱ በተኔ ኑ ጋርጋሩን ኬሰዋን ጉዳዳ በዝናብ እጥረት ምክንያት እንስሳት ተጎድተዋል። የአርብቶ አደር አካባቢ እንደመሆኑ እንስሳቶቻችን ከተጎዱ ሰዎችም በቀጥታ ይጎዳሉ። ይህንን ተገንዝባችሁ እኛን መርዳታችሁ ትልቅ ነገር ነው። አሁንም ለሰውም ለእንስሳትም የምታደርጉልን ድጋፍ እንድትቀጥሉ እንጠይቃለን። የአዲስ አበባ ከተማ አስተዳደር እና አመራሩ ለወገን ደራሽነቱን በተግባር እያሳየ በመሆኑ እናመሰግናለን።